ታይ መንግስት እየወሰደ ያለውን ህግ የማስከበር እርምጃ በመደገፍና የጁንታውን የግፍ አገዛዝ የሚያወግዝ ህዝባዊ ሰልፍ በራያ ቆቦ ወረዳም ተካሂዷል። በርካታ ቁጥር ያለው ህዝብ በሰልፉ ተገኝቶ መንግስት እየወሰደ የሚገኘውን ህግ የማስከበር እርምጃ በመደገፍ እርምጃው ተጠናክሮ እንዲቀጥል ጠይቀዋል። በድጋፍ ሰልፉ ራያ ወሎ ነው፣ ወሎም አማራ ነው፣ ክብር ለነጻነታችን ዋጋ እየከፈሉ ለሚገኙ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚልሻ ራያ ሁለት ሳይሆን አንድ ነው የሚሉና ሌሎች መልእክቶችም ተላልፈዋል። ዘገባውን ሀብተ ጊዮርጊስ አበይ፣ ዘላለም አስፋውና ዋሴ ባዬ ከስፍራው አድርሰውናል።